ስሞትን ይሁንልዎት ነገር አጠራብኝ። የእግዚአብሔር ስም የተባረከ ይሁን። እኔ 16 አመት አልኩኝ እንጂ ከዛ በላይ ሊሆን ይችላል። ጨጓራ በሽታ አመኝ ነበረ። ከዛ ያለፍኩት አክም ቤት የለም፣ የግሌ ይጃለው፣ የሆስፒታል ይጃለው። ያለፍኩበት ቦታ የለም። ጨጓራ ባክቴሪያ ነው ይሉኛል፣ ግማሹ ቆስሏል ይሉኛል። አሁን በቃ ካሁን በኋላ ለልጆቼ እኔ አክም ቤት አልሄድም። እኔ ፈውሴ ከእግዚአብሔር ቤት ነው እንጂ አክም ቤት ፍጽሞ አልሄድም አልኩኝና አሁን መቼ ዕለት ነው? በባለፈው እዚህ መጣሁ። ከአልጋ እንደተነሳሁ መጣሁ። ለስንት ጊዜ ነበር አልጋ ላይ ተኛሽ? አልጋ ብዙ ጊዜ አልተኛሁም። ያው ተኛለሁ፣ እነሳለሁ፣ ተኛለሁ፣ እነሳለሁ። ምግብ ያው ላለመሞት ነው የምበላ እንጂ ደስተኛ ሆኜ አልበላም። እና በቃ በጣም ያመኝ ነበረ፣ አቅም ያሳጣኛል፣ ተኛለሁ። ከዛ በቃ ዛሬ ይሄድ ብለው ልጆቼ ይዞኝ መጥተው ራሱ እንትን ላይ መኪና ላይ እነሱ ላይ ተደግፌ ነው የመጣው። ማታ እዚህ ውዬ ስገባ እንዴት ነው እናቴ እንዲህ ፊትሽ የተቀያየረ ብሎ ሲሉኝ በቃ ያገኘሁት ጌታ እኮ ነው አልኳቸው። ከዛ ደግሞ በበነጋታ መጣው እዚሁ ተጸልዬ ሄድኩኝ። እንደገና ደግሞ ቅዳሜ ዕለት መጣሁ። ጠዋት ከቤቴ ስወጣ ጌታ አንተን እየተከታተልኩ አንተን እያመልኩ ለምንድን ነው የምታመመው? ለምንድን ነው መዘባበቻ የምሆነው? ዛሬ ፈጽሞ ከዛ ግቢ ሳልፈወስ አልወጣም እና ይዤ የሚሄደውን መድኃኒት እዛው ረግጬ ነው የሚመጣ ብዬ ከቦርሳዬ ውስጥ አድርጌ መጣሁኝ። ከዛ እዚህ ከመጣሁ በኋላ ወደ 2:30 አካባቢ ይሆናል እና የሆነች ልጅ ከዚህ አካባቢ ወጣች። አሁን ተራ የኔ ነው አልኩኝ። በቃ እዛ ጋር ነበር ተቀምጬ ነበር። ከዛ ልጅቷ መቆም እያቃታት ነበር የወጣች። ከዛ እየዘለለች ወደ ወዲህ ስትል አሁን ተራ የኔ ነው አልኩኝ። መድኃኒት ለምልክት ቦርሳ ውስጥ አድርገሽ የመጣሽ እህት አለሽ ነው ውጭ ያልኩ። ዋው ለጌታ ስትውራሙ ለስቅሳፍራለ ኢየሱስ ጌታ እዚህ ጋር በመገለጥ የተጠራች እና እስከ ምልክቱ ቦርሳ ጥቁር ቦርሳ ነን የተባልኩኝ። ከዛ ሮጭ የወጣ እዚህ ያው ተጸለየልኝ፣ ውሃ ጠጣ። በፊት ምንም እንጀራ ደስተኛ ሆኜ አልበላም። ማታ ገባሁና ልጆች እንጀራ ጨምሩልኝ፣ አሁንም ይጨምሩልኝ አልበላለሁ። እጃችሁ ከፍ አድርጉና እንደ እግዚአብሔር ያለ ማንም የለም በሉ። ከዛ በኋላ በቃ በበነጋታው እኔ እንግዲህ ጠዋት ማታ በባዶ ሆዴ ነው የምወስደው ይሄን መድኃኒት። ጠዋትም ተነሳሁና ቁርሴን በላሁ፣ ሰላም ነው ወደዚህ መጣሁ። ማነው እሁድ ዕለት አልመጣሁም። እሁድ መጥቻለሁኝ። እሁድ ጠዋት ቁርሴን በልቼ መጣሁ፣ ሁሉ ነገር ሰላም ነው። ማታ ገባሁ፣ እራቴን በላሁ፣ ሁሉ ሰላም ነው። ዛሬ ጠዋት ተነስቼ ቅባት ባለው ምግብ በልቼ መጣሁ፣ ሰላም ነው። የነበራችሁ ሰዎች እዚህ ጋር በትንቢት ስጠራ ጥቁር ቦርሳ ወደ አንተ ያሽ ምናምን ይሄ የነበረ ሰው ይኸው እግዚአብሔር ከተናገረ ያደርጋል። አሜን። ብቻ እግዚአብሔር ምን ይበላል። እና ደስተኛ ነሽ? እና በጣም ደስተኛ ነሽ? የስንት ዓመት ቀንበር ነው የተሰበረው? ከ16 አልኩኝ እንጂ ከ16 ዓመት በላይ ነው። ይሄ ቀንበር ላይሽ ላይ ነበር? እና አሁን ሁልጊዜ እኔ በቃ እዚህ ፕሮግራሙ እየስጋ ኧረ ፊትሽ ተቀየረ እናቴ ይሉኛል ልጆቼ። ኧረ ፊትሽ ተቀየረ፣ ሌላ ሰው ሆንሽ እኮ። ገና ከዚህ በላይ እጃችሁ ዘርጉና ባርኳት። እግዚአብሔር ይባርክሽ በሏት፣ ፈውስሽ ይጽና በሏት። ተባረክ። ካርድ ሳታወጣ ብር ሳት በቃ በኋላ ላይ አንድ ላይ ስለ ቤትሽ ደግሞ በኋላ ላይ እንጸልያለን። ምርኮሽ ተመልሷል። አሜን አሜን።